ክፉ ቀን የሰው ማንጠሪያ ማሽን ነው የሚል ብዬ ተናግሬ ነበርና አሁንም እናየው እሱን ነው። ክፉ ቀን የደጎችን ከፍታ የክፉዎችን ጥልቀት እንረዳበታለን። መስቀል ላይ እሱን ነው ያየነው። የደጎችን ከፍታ አይተናል። የክፉዎችን ደግሞ ጥልቀት ምን ያህል ክፋት ጥልቅ ሰውን ለማሳዘን ማለት ነው። በሰው ሀዘን ላይ ለመደሰት ምን ያህል ጥልቅ እንደሚሄዱ አይተናል። እና ይሄ ጊዜም እሱን እያሳየን ነው።